እምነት ማለት ነው። አንደኛም የትግራይ ሰዎች ወደ ማዕከል ቢመጡ እኔ ምንም ችግር የለብኝም። ወደ ማዕከልም መምጣት አለባቸው። እንደውም ፍላጎቴ ወደ ማዕከል እንዲመጡ ነው። መከላከያም እንዲቀላቀሉ፣ ፌዴራል መንግስት ላይ እንዲገቡ፣ የፓርላማ እንዲገቡ፣ አስፈጻሚ ውስጥ እንዲገቡ፣ የትግራይ ኮሚኒቲም ሙሉ ለሙሉ ከኢትዮጵያ ጋር የነበረው ቁርሾና የነበረው መበጠስ ተስተካክሎ ወደ ነበረበት እንዲገባ ነው። በመምጣታቸው የተሰማ ቅሬታ ወይም እንትን አይደለም። ይሄ በደንብ መታወቅ እንዲታወቅልኝ ይፈልጋሉ። እዚህ ሚዲያ 3-4 ጊዜ አንኳር ኮር ከተከራከርንባቸው ጉዳይ ከኤርሚያስ ጋር ብዙ ዲቤት ካረግንባቸው ጉዳዮች አንዱ ህወሓት በፍጹም ወደ ማዕከል የመምጣት ፍላጎት የለውም፣ እኔ ደግሞ ይመጣል እያሴረ ነው ከበስተጀርባ ወደ የመምጣት ፍላጎት አለውም። ረጅም ጊዜ ነው፣ አንድ ሳይሆን 3-4 መድረኮች የተወያየ ነው ማስታወሰው። የመምጣት ፍላጎት የላቸውም። ኖ ኖ ኖ ኖ፣ ከጀርባ እያሴሩ ነው። የሚፈልጉት መምጣት ነው። ሲመጡ ደግሞ የሚመጡት ለሌላው አጥፊና ስጋቱ ነው ነው መምጣት የሚፈልጉት። ቢመጡ ደስ ይለኛል የሚለውን ግን ረሳኸው ሀብታም። ቢመጡ ደስ ይለኛል የሚለውን ፌዴራል መከላከያም ቢቀላቀሉ ሌላም ቦታ ቢቀላቀሉ ደስ ይለኛል የሚለውን እሱን ጨምረ። ቢመጡ ደስ እንደሚልህም አሁን ገልጸኸዋል። አሁንም እኔ መጥቀስ አያስፈልገኝ፣ ምክንያቱም አሁን ስለገለጽከው እሱ ደስታህን እጋራለሁ። ማለት እኔ ደስ የማይለኝ ነገር እንኳን ቢሆን አንተ ደስ ካለህ ችግር የለም። እኔ ሪዝን እፈልጋለሁ ለመደሰት። ሲሄዱም ለመከፋት፣ ሲመጡም ለመቀበል ሪዝን እፈልጋለሁ። ዋናው እኔ ላነሳ የፈለግኩት ግን ለረጅም ጊዜ የተከራከርነው የመምጣት እቅድ ፍላጎት ወደ መሀል የላቸውም። እኔ ደግሞ አላቸው፣ እያሴሩ ነው፣ እየተዘጋጁ ነው፣ ይመጣሉ። እሱም ፓርት ነው ማንሳት የፈለኩት። አሁን እንዲህ ብዬ ነበር እንደዛ ምናምን ሳይሆን የመምጣት ፍላጎት እንደነበራቸው በእርግጠኝነት መናገሬ ልክ ነበረ፣ ያሴሩት ልክ ነበር፣ መጥተዋል።